ሰላም ሰላም እንዴት ናችሁ? ሁሉ መልካም ነው ወይ? አዲስ ለሆናችሁ ተመልካቾቼ ስሜ ቲጂ ይባላል። ዛሬ የማቀርብላችሁ በጣም ቀላል የሆነ የዳቦ አሰራር ነው። የተጠቀምኳቸውን ግብአቶች በዲስክሪፕሽን ቦክሱ ላይ ታገኙታላችሁ። አሁን ወደ አሰራሩ እንሂድ። የተጠቀምኳቸው ግብአቶች ኦል ፐርፐስ ዱቄት፣ ደረቅ ክራምበሪ፣ ዘቢብ፣ ስኳር፣ ጨው፣ እንቁላል፣ ቡርትኮን እና እርሾ ነው። በመጀመሪያ ቡርትኮኑን ልጬ እንቁላል ጨምሬ ከውሃ ጋራ በጁስ ማሽን ፈጨሁት። ለዚህ ዳቦ አዘገጃጀት ቡርትኮን የተጠቀምኩት ዳቦውን ጣፋጭ ጣዕም እንዲሰጠው ነው። በተጨማሪም ዳቦ ቆንጆ ቀለም ይይዛል። የተፈጨውን የቡርትኮን ጭማቂ ካጠለልኩት በኋላ ከደረቅ ግብአቱ ጋር ደባልቄ አሸሁት። ያሸሁት ሊጡ ለስለስ ያለ መሆኑን ካየው በኋላ ትንሽ ዘይት በመቀባት ለ45 ደቂቃ አስቀመጥኩት። ከ45 ደቂቃ በኋላ ይሄው እንደምታዩት ሊጡ ቦክቷል። ያዘጋጀሁትን ደረቅ ክራምበሪ እና ዘቢብ ጨምሬ አብሬ አሸሁት። ሊጡን 6 ቦታ ቆርጬ ዳምጬ አጣጠፍኩት። ለመጋገሪያ ያዘጋጀሁትን ዕቃ ዘይት ቀብቼ ያዘጋጀሁትን ሊጥ ደረደርኩት።
ከዛ ለ45 ደቂቃ ሸፍኜ አስቀመጥኩት። ከ45 ደቂቃ በኋላ ሊጡ ቦክቷል። የእንቁላል አስኳል ቀብቼ 350 ዲግሪ ፋራናይት ወይም 175 ዲግሪ ሴልሺየስ ላይ በማድረግ ለ25 ደቂቃ ጋገርኩት። ይሄው እንደምታዩት ዳቦ ቆንጆ የብርቱካን ቀለም ይዟል። ስቀምሰው በጣም ይጣፍጣል። በጣም ልዩ ነው። እናንተም በየቤታችሁ ሞክሩት። ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ በማድረግ ተባበሩኝ። ውድ ተመልካቾቼ ሰብስክራይብ ስታደርጉ የደወል ምልክቷን መጫን አትርሱ። ቪዲዮ ይዤ ስመጣ በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። ውድ ጊዜያችሁን ሰጥታችሁ ስለምታዩልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ቻው።